ዓለም በስንዴ ራሳችን ልንችል ነው ስንል እንብዛም አይናገርም። ደጋግሞ ግን ተርባችኋል፣ ልርባችሁ ነው፣ ልታልቁ ነው ይለናል። ከቻላችሁ አግዙም፣ መርዷችሁን ግን ጠዋት ማታ አታስተጋቡ ብለናቸው ነበር። ይኸው እንደምታዩት የእነሱ መርዶ ከንቱ ሆነው፣ ኢትዮጵያውያን አሁንም ቆመን የምንሄድ አንድ የሆን ስለሆን ኢትዮጵያን መለያየት፣ መከፋፈል፣ ችግሯን አብዝቶ መናገር ለልማት ስትነሳ እንደማንችል መመስከር መሆኑን ተገንዝባችሁ ለዚህ እሳቤ መናድና ለጋራ ትርክት መበልጸግ ከጎናችን እንድትቆሙ በታላቅ ትህትና እጠይቃለሁ።